ሰላም ወድ ተማልካቾቼ እንዴት ናችሁ? በእያላችሁ በሰላማችሁ ብዛ። እንዴት ናችሁ? እኔ እግዚአብሔር ይመስገን ሰላም ነኝ። ዛሬ ደግሞ ሌላ የምግብ አሰራር ይዤላችሁ መጥቻለሁ። ይሄንን ለመስራት የሚያስፈልገን ነገሮች ይሄ ቦሎቄ ያስፈልገናል። ይሄ ቦሎቄ የተቀቀለ ነው፣ 3 ኩባያ። እዚህ ጋር ሚጥሚጣ አለኝ። እዚህ ጋር ደግሞ የፐርሰሜሎ ቅጠል አለኝ። እዚህ ጋር ደግሞ ጨው አለ። እዚህ ጋር ደግሞ ብላክ ፔፐር አለ። 1 ኩባያ ውሃ ያስፈልገናል። 1 ከግማሽ ደግሞ የሾርባ ማንኪያ የፍርኖ ዱቄት ያስፈልገናል። አሁን በመቀጠል መጀመሪያ ቂቤውን እንጨምራለን። 3 የሾርባ ማንኪያ ቂቤ፣ 2 ቂቤውን ጨምሬያለሁ። ቀጥዬ ደግሞ እዚህ ጋር ዱቄት አለ፣ ዱቄቱን ጨምረዋለሁ። ትንሽ ጨው ጨምራለሁ። እዚህ ጋር ደግሞ ሚጥሚጣ ጨምራለሁ። በመቀጠል ደግሞ ቆንዶ በርበሬ ጨምራለሁ። ቆንዶ በርበሬ ጨምሬያለሁ። እዛ ውሃውን ደግሞ አሁን 1 ኩባያ ውሃ ጨምራለሁ። እዛ አንድ ላይ እናበስለዋለን ማለት ነው። ይሄን ይኸው ለ5 ደቂቃ እናበስለዋለን። ያው ያማሰልኩት ነው። ለ5 ደቂቃ ነው ማማሰለው። ይሄው እንደዚህ እንደምታዩት፣ ይሄው እንደዚህ እንደምታዩት 5 ደቂቃ ሆኖታል። አሁን ደግሞ ቦሎቄውን ጨምረዋለሁ። ከዛ የፐርሰሜሎ ቅጠል ጨምረዋለሁ። ከዛ በሬ እንደዚህ አዋህደዋለሁ። ይኸውላችሁ አሁን እንደዚህ ሆኖ በስሏል። ይኸው በጣም ነው የሚያምረው። አሁን ይበቃዋል። ይኸው ለመበላት ደርሷል። እንግዲህ ያው እንደምትወዱ ተስፋ አደርጋለሁ። ቪዲዮውን ከወደዳችሁት ላይክ እና ሰብስክራይብ ማድረግን እንዳትረሱ። ኮመንትም ካለ ኮመንት መስጠት ትችላላችሁ። ማስተካከለውም ነገር ካለ በኮሜንታችሁ አስቀምጡልኝ። በጣም አመሰግናችኋለሁ። እግዚአብሔር ይስጥልኝ። ሰላም ሁኑ። ይኸው ቦሎቄያችን እንደዚህ ደርሷል። ይኸው እንደምታዩት ላቀርበው ነው። በጣም ነው የሚጣፍጠው። ከፈለጋችሁት ጋር ከምግብ አይነት ጋር ማቅረብ ትችላላችሁ። ከሰላጣ ጋር ከምትወዱት ምግብ ጋር እንደዚህ መበላት ይችላል። ያው እንደምታዩት በጣም ነው የሚያምረው። ትወዱታላችሁ። ሰርታችሁ ሞክሩት። በሌላ ቪዲዮ እስከምንገናኝ እንግዲህ ተመልካቾቼ፣ ያው ለዛሬ አዘጋጀሁት ይህን ይመስላል። እንግዲህ ሰላም ሆኖልኝ